በአማርኛ ለሚቀጥለው ጊዜ ከፈለጋችሁትም ዳውንሎድ አድርጋችሁ መጠቀም ትችላላችሁ። All right, let's move along to our agenda, if we can እሺ፣ ወደ please. ዋናው አጀንዳ አሁን እንጀምር። ቀጣይ ምስሉ በመጀመሪያ ወደ ላይሰንስ እጩ አካል ከማለፌ በፊት ምን ነገሮች ላይ ዛሬ እንደምንነጋገር ነግራችኋለሁ። በመጀመሪያ የምንጀምረው ዴልት ምንድን ነው የሚለው ነው አለ። እንዴት ነው የሰራተኞችን ሬከርድ ማግኘት የሚቻለው? እንዴት ነው አዲስ የሰራተኞችን ሬከርድ ማስጀመር የሚቻለው? ያሉትን ሰራተኞች ሪከርድስ እንዴት ማግኘት ይቻላል? ሰራተኞች ያልሆኑትንስ መረጃ እንዴት ማግኘት ይቻላል የሚለው እናያለን። ከዛ ይህን ከጨረስን በኋላ መጨረሻ ላይ ጥያቄና መልስ የሚሆን ሰዓት ይኖረናል። የዛሬ ተሰብሳቢዎች በልጆች ትምህርት ላይ በሚመለከት ያለው የገንዘብ ድጎማ ላይ ለመነጋገር ከፈለጉ እሱን ጥያቄ ዛሬ ምላሽ እንደማንሰጥበት እንድታውቁ እንፈልጋለን። እሱ ጥያቄ በክፍያው በሚመለከት በሚሰጠው ድጋፍ መሰረት የሚመለከቱ ጥያቄዎች ከሆኑ እባካችሁ አሲ ዳት ኢሲኢ ዳት ፔ ኤኩቲ አዲሲ ዳት ጋቭ ላይ ማግኘት ትችላላችሁ። ያንን ካልኩኝ አሁን ወደ ታሚካ አሳልፈዋለሁ። እሱ የላይሰንስ የሚሰጡ መስሪያ ቤት የሚሰራ ነው። አመሰግናለሁ ጆኒያ፣ ሁላችሁም እዚህ ስለተካፈላችሁ አመሰግናለሁ። እኔ ታሚካ እባላለሁ። የላይሰንስ እና የጥራት ጠባቂ ቢሮ ውስጥ የሚሰራ ነኝ። ዛሬ መረጃዎችን እሰጣለሁ ስለ ትምህርት ቤቶች፣ እንዲሁም ዴልት ምንድን ነው የሚለውን መረጃ እሰጣቸዋለሁ። ቀጣይ ምስል ዴልት ምንድን ነው፣ እንዴት ነው ዴልትን የምንጠቀመው የሚለውን ነገር ከመግባታችን በፊት ምንድን ነው የሚለውን በቅድሚያ ለመነጋገር እንሞክራለን። አሲ በመጀመሪያ የላይሰንስ መስፈርት ላይ በሚገባበት ጊዜ ያለውን የላይሰንስ ሁኔታ የሚያሳይ ነው። ሁሉም የልጆች አገልግሎት ሰጪ የሚባሉ ትምህርት ቤቶችን ጥራቱን በጠበቀ መልኩ የሰራተኞችን ሬከርድ ከማስቀመጥ አንጻር መስፈርቱ መሟላት ባለበት በላይሰንሱ መሰረት መሟላት ያለበትን መስፈርት እንደሚሟሉ ማድረግ ነው። የሰራተኞች ሬከርድ የሚጠቅመው ሩብ ዓመትና ግማሽ ዓመት ላይ ያለውን የሰራተኛውን ሁኔታ ለማወቅ የሚረዳቸው ነው። አሁን ዴልት ላይ የሰራተኞችን ሬከርድ እንዴት ማግኘት እንችላለን ወደሚለው እንለፍ። ወደዚህ ዴልት ወደሚለው ለመግባት እንድንችል ኩዊክ ቤስ የሚል አለ፣ እዛ ላይ መንካት ይቻላል። ሎግ ኢን የሚለው ላይ ትነካላችሁ፣ ከኩዊክ ቤስ ባገኛችሁት መሰረት። ከዛ የምታገኙ ጥያቄ ምንድን ነው? ስም አላችሁ ወይ ወይስ ፓስወርድ አላችሁ ወይ የሚል አለ። ኖ የሚለውን ትነካላችሁ። ከዛ ኖ የሚለውን ስትነኩ የኢሜል አድራሻችሁን የሚያሳይ እንዲሁም ደግሞ ፓስወርድ እንድታስቀምጡ የሚጠይቅ ቦታ አለ። እሱን ታስገባላችሁ። ቀጣይ ምስል፣ እዚህ ጋር ደግሞ የኢሜል አድራሻውን ወይም ደግሞ የዩዘርኔሙን ፓስወርዳችሁን ከአሁን በፊት ስትመዘገቡ የተጠቀማችሁትን ታረጋላችሁ። ከዛ ሳይን ኢን የሚለውን ትጫናላችሁ። ቀጣይ ምስል፣ የተለያዩ አማራጮች ያሉትን ገጽ ታያላችሁ። ሰራተኛ የሚለውን ገጽ ትነኩና የሰራተኞችን መረጃ እዛ ላይ ማግኘት ይቻላል። ቀጣይ ምስል፣ ዝርዝሮቹ የሰራተኞችን በሰራተኞቹን ያሳያል። የስታፍ ሬከርዶች እያንዳንዱ መረጃዎች መግባት አለባቸው። የተስተካከሉ ነገሮች ካሉ ተስተካክሎ መቀመጥ አለባቸው። የሰራተኛውን ስም ስትጽፉ እባካችሁ የሰራተኛው ስም ስፔሊንግ ልክ መሆኑን አረጋግጡ። አይዲ ላይ ባለው መሰረት ነው ዴልት ውስጥ መቀመጥ ያለበት። ስፔሊንጉ ግዴታ የሰራተኞች መታወቂያው ላይ እንዳለው አይነት ስፔሊንግ ተመሳሳይ መሆን አለበት። የሰራተኛ አይነት የሚለውን ደግሞ ስታስገቡ በዚህ ድርጅት የገባውን
ራሱን ነው መጠቀም ያለባችሁ። ለወደፊት መስፈርቱን ወይም ደግሞ የትምህርት ደረጃቸውን በምታስገቡበት ጊዜ እዚሁ የሰራተኛ ሪከርድ ላይ ነው የምታካትቱት። የዚህን ደረጃ በምታዩበት ጊዜ ማመልከት ትችላላችሁ። ድጋፍ ለመስጫነት ተብሎ የተካተቱ መረጃዎችም ካሉ እባካችሁ እነዚህ መረጃዎች እዚህ ላይ ማካተት ይኖርባችኋል። ሊንኮቹን ቻት ቦክሱ ላይ እናስቀምጥላችኋለን። ስታተሱ ባዶ ከሆነ የሚያሳያችሁ ለሁሉም ሰራተኞች መግባት ያለበትን መረጃ ማስገባታችሁን አረጋግጡ። ስታተሱ ደግሞ መረጃ መግባት እንዳለበት ካሳያችሁ እባካችሁ ዲሲ ዳብዳብ ላይ ገብታችሁ አዲስ ሬከርድ እንዲያሳይላችሁ ለማድረግ ሞክሩ። እባካችሁ እዚህ ኢሜይል ላይ ማካተት ያለባችሁ የሰራተኛውን ሙሉ ስም ዴት ላይ ባለው መሰረት አስቀምጡ። የሰራተኛውን የሬከርድ ቁጥር አስገቡ። ላይሰንስ ላይ ያለውን ቁጥር አስገቡ። አሁን ደግሞ አብራኝ የምትሰራ ኪያና እንዴት አዲስ ሰራተኞችን ሬከርድ እንዴት ማስገባት እንደሚቻል ታሳየናለች። ያሉትንስ እንዴት ማስወገድ ይቻላል፣ አስፈላጊ ካልሆኑ ወይም ደግሞ ሰራተኞች ያልሆኑ ሰዎች መረጃ እንዴት ማስወገድ ይቻላል የሚለውን ታሳየናለች። ኪያና አመሰግናለሁ። ታሚ እንዴት ናችሁ ሁላችሁም? እኔ ኪያና ኔልሰን እባላለሁ። የማኔጅመንት አናሊስት ሆኜ ነው የምሰራው። ዛሬ አንዳንድ የዴልትን አንዳንድ ጠቃሚ መረጃዎች የምላቸውን ነገሮች አሳያቸዋለሁ። በመጀመሪያ እንዴት ነው አዲስ የሰራተኞችን ሬከርድ መመስረት ወይም መስራት የምንችለው የሚለው እናያለን። ሰራተኛ የሚለውን በቅድሚያ እንነካለን። ከዛ ሁሉንም ፊልዶች ትጫናላችሁ። ማንኛውም አይነት መረጃችሁ ወደኋላ እንዳይቀርባችሁ። ቀይ ምልክት እዛ ላይ ካያችሁ መሟላት እንዳለበት ማወቅ አለባችሁ። ቀጣይ ምስል ባካችሁ። የሰራተኞቹን ስም እዚህ ላይ ማስገባት አለባችሁ። አይዲ ላይ እንዳለው መሰረት ሁሉም ስሞች አይዲ ላይ በትክክል ዴልት ላይ መቀመጥ መቻል አለባቸው። የሰራተኞችን ስፔሊንግ ማረጋገጣችሁ እንዳትረሱ። ከአይዲያቸውም ጋር ተመሳሳይ መሆን መቻል አለበት። ከዛ የሰራተኞችን አይነት ተመልከቱ። የሰራተኞቹ አይነት ከመረጃው ጋር ከአስቲ ካለው ጋር ተመሳሳይ መሆን መቻል አለበት። ከፋሲሊቲው ጋር ተመሳሳይ የሆነ ድጋፍ የሚሰጡ መረጃዎችን ደግሞ የሰራተኛውን ሁኔታ የሚደግፍ መሆን መቻል አለበት። አራት የመጨረሻውን የሶሻል ሴኩሪቲ ቁጥር ሊያሳይ ይገባል። የኤስኤስኤን ምልክቶች እዛ ላይ መግባት መቻል አለበት። የአይደንቲፊኬሽን ቁጥሩም አይቲአይን የሚለው ላይ መቀመጥ አለበት። ቁጥሩ በትክክል መግባቱን አረጋግጦ በሶሻል ሴኩሪቲ ካርድ ላይ ወይም ደግሞ አይቲአይን ቁጥር ላይ የሰራተኞችን የልደት ቀን ማስገባት አለባችሁ። አይዲያቸው ላይ ካለው ጋር ተመሳሳይ የልደት ቀን መሆን መቻል አለበት። የኮቪድ ክትባቶችን የሚመለከተውንም ነገርም ማካተት አለባቸው። የሕክምናቸው ሁኔታ የሚገልጽ ሊሆን ይችላል። ይህን ከጨረሳችሁ በኋላ ሁሉንም ያስገባችሁት መረጃ ትክክል መሆኑን ለማረጋገጥ ተጠቀሙ። ከዚህ በኋላ ደግሞ ተጨማሪ መረጃዎችን የምታስገቡበት ቦታ ላይ ታገኛላችሁ። እዚህ ላይ ለሰራተኞች እንዲሆን ተብሎ የተቀመጠ አለ። የሰራተኞቹን ዝርዝር መረጃዎች እዛ ላይ ማግኘት ይቻላል። ዶክመንቶችን እዛ ላይ ተጨማሪ መረጃዎችን ማስገባት ይቻላል። ያንን ከስሙ ጋር ተመሳሳይ እንዲሆን ማድረግ ይቻላል። ለምሳሌ ኮሮና ቫይረስ የኮቪድ-19 ክትባት እዛ ላይ
ማያዝ ትችላላችሁ። ኮቪድ 19 ክትባት የሚለው ላይ እዛ ላይ ማያዝ ይቻላል። ይሄ የተፈረመባቸው ቦታዎች በዶክመንቶቹ ላይ በመስሪያ ቤቶቹ ላይ ድጋፍ ማንኛውም ድጋፍ የሚሰጥባቸው መረጃዎች ናቸው ተብሎ ከታሰበ እዛ ላይ መካተት አለበት። ለምሳሌ ዲፕሎማችሁን እዛ ላይ ማካተት ከፈለጋችሁ ወይም ደግሞ በማንኛውም መስፈርት ላይ ያለውን ማካተት ከፈለጋችሁ እዚህ ላይ ማካተታችሁ እንዳትረሱ። ሁሉንም ዶክመንቶች በደንብ ማየታችሁን አረጋግጦ ሁሉም ዶክመንቶች ልክ መሆናቸውን በአግባቡ የተቀመጠ መሆኑን ተመልከቱ። እያንዳንዱ ሰራተኛ ይሄንን ካስተካከለ በኋላ ተጨማሪ መረጃ የሚያስፈልገው ከሆነ እዛ ላይ ማግኘት ይችላሉ። በደንብ በግልጽ የተቀመጠ መሆን መቻል አለበት። መረጃው እዛ ላይ ያለው ትክክለኛ መሆን አለበት። የሰራተኞች ሬከርድም ላይ መካተት መቻል አለበት ፈቃድ ከማግኘቱ በፊት። ቀጣይ ምስል ባካችሁ። ወደ አስተማሪዎቹ መስፈርት ወደ ታች ውረዱ። እዛ ላይ መስፈርቶቹን ማግኘት ትችላላችሁ። በዚህ ምልክት ላይ ነው የምታገኙት። ድጋፍ እንደ መስጫ የሚቆጠሩ ዶክመንቶችን በትምህርት መስፈርት ላይ ያሉትን በአታችመንቱ ላይ ማያያዝ ትችላላችሁ። ድጋፍ የሚሰጡባቸው ደግሞ መረጃዎች ደግሞ ባዶ መሆን መቻል አለባቸው። አሁን ደግሞ የሰራት የደሞዙን አይነት ማስገባት መቻል አለባችሁ። እገዛ የሚጠይቀው ላይ ደግሞ አዎ የሚለውን ማሳየት ይኖርባችኋል። ከሆነ ደግሞ አይ የሚለውን ማሳየት አለባችሁ። የቤት አድራሻችሁና ኢሜይላችሁን አስገቡበት። ቀጣይ ምስል ባካችሁ። አሁን መረጃዎቹ በትክክል መግባቱን ማረጋገጥ ይኖርባቸዋል። የሰራተኞቹን ስም ስፔሊንጉን ተመልከቱ። አይዲያቸው ላይ ያለውን ዴልፍ ላይ መረጋገጥ መቻል አለበት። ስፔሊንጉ አይዲያቸው ላይ ካለው ጋር ተመሳሳይ መሆን መቻል አለበት። የሰራተኛ አይነት የሚለው ደግሞ ከመስሪያ ቤቶቹ ጋር ለአሲ ከተሰጠው ጋር መመሳሰል መቻል አለበት። የሰራተኞችን አይነት ደግሞ እንዲሁ ሬከርዱ ላይ መካተት መቻል አለበት። የሰራተኛውን የሶሻል ሴኩሪቲ ቁጥር ወይም የታክስ ከፋይ ቁጥራቸውን ተመልከቱ። አስፈላጊ መረጃ ተያያዥ ዶክመንቶችም ካሉ እዛ ላይ አያይዙ። የልደት ቀኑን አረጋግጡ። የልደት ቀኑ ደግሞ መታወቂያቸው ላይ ካለው ጋር አንድ አይነት የልደት ቀን መሆን አለበት። በትክክለኛ ቦታ ላይ ሁሉንም መረጃ ማስቀመጣቸውንም አረጋግጡ። ለምሳሌ የትምህርት ደረጃው ስታየ። ቀጣይ ምስል ባካችሁ። Miss Tanya, can you please go back one slide, please? Again, I just want to reiterate how to update the general information. So again, you must update staff records individually to include the correct staff type, staff mobile number, staff email address, staff home address, and staff social security number. የቤት አድራሻ፣ የኢሜል አድራሻ የሚሉትን ማለት ነው። ቀጣይ ምስል ባካችሁ። የሰራተኞችን የደሞዝ ሁኔታ ደግሞ የኢሜል አድራሻቸውን የዚህ ለውጦችን በምታደርጉበት ጊዜ እንደ አስፈላጊነቱ መቀየር ይቻላል። ለውጦቹን የሚደረጉት ላይ ዘግታችሁ የሚደረገውን ለውጦች ማድረግ ትችላላችሁ። ቀጣይ ምስል ባካችሁ። አዲስ መረጃዎችን ለማስገባት ሁሉንም መረጃዎችን እዛ ላይ ታያይዙና ድጋፍ የሚሰጥባቸውን መረጃዎች እዛ ላይ ታካትታላችሁ። ትክክለኛ ቦታው ላይ መጨመር ይቻላል።
ተጨማሪ የሚባሉ ዶክመንቶች ካሉ እዛ ላይ ያስገቡበት። የኮሮና ቫይረስ የክትባት ካርድ እዚህ ላይ የኮቪድ ክትባት ዶክመንት ላይ መግባት አለበት። ይፈርሙበትና ቀን የጻፉበትም ዶክመንቶቹ በዚህ መስፈርት መሰረት መያያዝ መቻል አለበት። ለምሳሌ የትምህርት ደረጃ የሚለው ነገር በትምህርት ደረጃ ላይ አብሮ መያያዝ መቻል አለበት። እያንዳንዶቹ ሰራተኞች ሁሉንም ነገር ካስተካከሉ በኋላ ተጨማሪ የሰራተኞችን ሬከርድ ማስተካከል ይኖርባቸዋል። ቀጣይ ምስል ባካችሁ። የሰራተኞችን ሬከርድ ደግሞ ማረጋገጥ ነው። ሁሉም ያስገባችሁት መረጃ ልክ መሆኑን አረጋግጡ። የሰራተኞችን ስፔሊንግ ተመልከቱ። ሁሉም መረጃዎች እዛ ላይ የተካተቱት መታወቂያችሁ ላይ ካለው ጋር ዴልት ላይ ያለው ተመሳሳይ መሆን መቻል አለበት። አይዲያችሁ ላይ ያለው መረጃ ላይ አንድ አይነት እንደሆነ ተመልከቱ። የሰራተኛ አይነት የሚለው ደግሞ አሲ ባስገባቸው መሰረት ላይ አንድ አይነት መሆን መቻል አለባቸው። የሰራተኛ አይነት የሚለውም ከነሱ ጋር ተመሳሳይ መሆን መቻል አለበት። የሶሻል ሴኩሪቲ ቁጥሩ ወይም አይቲአይን የሚለውም በትክክል መግባቱን ተመልከቱ። የልደት ቀኑን አረጋግጡ። ቀኑ የአይዲ ቁጥራቸው ላይ ካለው ጋር ተመሳሳይ መሆን መቻል አለበት። ድጋፍ ለድጋፍነት አያያዥ ዶክመንቶች ከተጠየቁ በትክክለኛ ቦታ ላይ መቀመጥ አለባቸው። የትምህርት ደረጃን የሚጠይቅ ከሆነ የትምህርት ደረጃ የሚሞላበት ቦታ ላይ መሙላት አለባቸው። ቀጣይ ምስል እዛ የማይሰሩ ሰራተኞችን የሬከርድ ማጥፋት ከፈለጋችሁ ደግሞ ማድረግ ያለባችሁ ሰራተኛ የሚለውን ትጫኑና የማይሰራውን ሰራተኛ ስም ትጫናላችሁ። እርሳስ የሚመስለውን የሰራተኛ ስም ትጫናላችሁ። ቀጣይ ምስል ወደ ቀጣዩ ምስል እለፉና የማይሰራውን ሰራተኛ ከመረጣችሁ በኋላ የወጡበትን ቀን እዛ ላይ ታስገቡበትና ከአሲ ያለውን ደብዳቤ እዛ ላይ ታካትታላችሁ። ያቆሙበት ቀን ከዛ ጋር አንድ ላይ የሆነ መሆኑን አረጋግጡ። ከማያያዛችሁ በፊት አሁን ደግሞ ሌላ ተጨማሪ መረጃን ስለ ሰራተኞች ሬከርድ አጠቃቀም እንድታውቁ ወደ ሌላ ሰው መድረኩን ለቃለሁ። የሰራተኞች ሬከርድን በቅድሚያ ከመላካችሁ በፊት ትክክል መሆኑን ሁሉንም ነገር አረጋግጡ። ቀኖችንም እንዲሁ ተመልከቱ። በትክክለኛው ቦታ ላይ መቀመጡንም አረጋግጡ። የአሲ ፎርምም እዛ ላይ ተጭኗል ወይስ አልተጫነውም አልተጫነ የሚለውንም ማየት ይኖርባቸዋል። ቀጣይ ምስል አስፈላጊ ማስታወሻ ያለባችሁ ነገር ምንድን ነው? ማንኛውም ነገር ተቀባይነት ለማግኘት ወይም ላለመከልከል ሁሉም ነገር በአግባቡ መሞላቱን ማረጋገጥ አለባችሁ። ተጨማሪ መረጃ ከተጠየቃችሁ ደግሞ እነዛን መረጃዎች መላክ አለባችሁ። የሰራተኞች ዶክመንት ደግሞ እንደ አስፈላጊነቱ በሰራተኞች ሬከርድ ላይ መቀመጥ አለበት። ተቀባይነት ከማግኘቱ በፊት ደግሞ እነዛ ዶክመንቶችን በቅድሚያ ማየት አለባቸው። ከዛ የምትጠየቁትን ማንኛውም አጋዥ የሚባል ወይም ተጨማሪ የሚባል ዶክመንቶችን እዛ ላይ ይላካል። የትምህርት ደረጃቸውን የሚያሳይ ደግሞ የሰራተኛውን የትምህርት ደረጃ የሚያሳይ እዛ ላይ ማያያዛችሁ እንዳትረሱ። የላይሰንስ ባለሙያ ደግሞ ሊያግዟችሁ የሚችለው በምን መልኩ ነው? የሰራተኞችን የስራ ሁኔታ መቀየር፣ ለምሳሌ ረዳት አስተማሪን ወደ ዋና አስተማሪ መቀየር። ማስታወስ ያለባችሁ ነገር የአስተማሪዎችን
የስራ ሁኔታ ስትቀይሩ ወይም ከቀየራችሁ በኋላ ተቀባይነትን እስከሚያገኝ ድረስ ሲስተሙ ላይ መጠበቅ አለባችሁ። እሺ፣ እናመሰግናለን ታሚ እና ኪያና። አሁን ወደ ጥያቄና መልሱ እንሸጋገራለን። ዛሬ ሰዎች በምን ቋንቋ ነው ይህንን ስብሰባ እየተከታተሉ ያሉት የሚለውን ማወቅ ስለምንፈልግ ጥያቄ ታገኛላችሁ። ምስል ስክሪናችሁ ላይ በምን ቋንቋ እየተከታተላችሁ እንደሆነ ነገሩን፣ በእንግሊዝኛ ነው፣ በስፓኒሽኛ ነው፣ በአማርኛ ነው? አንድ ደቂቃ እንሰጣችኋለን ይህንን ለመመለስ። እሺ፣ እናመሰግናለን ሁላችሁም ስለመለሳችሁልን። አሁን ወደ ጥያቄና መልሱ እናልፋለን። ለማስታወስ ያህል እባካችሁን ጥያቄዎቻችሁን ኪው ኤንድ ኤ የሚል ቦታ አለ፣ እዛ ላይ ጻፉት ጥያቄያችሁን። ከዚህ በኋላ ያለውን ሰዓታችንን ጥያቄያችሁን ለመመለስ ዝግጁ ነው። ክፍያን በሚመለከት የገንዘብ ድጋፍ በሚመለከት ግን አሲን ኢሜይል ላኩላቸው፣ እዛ ላይ ምላሽ ይሰጧቸዋል። አሁን የመጀመሪያውን ጥያቄ ጀምራለሁ። የመጀመሪያው ጥያቄ የምለው የሰራተኞቹ አይነት መስተካከል ያለበት 60 ክሬዲት የወሰዱ አስተማሪዎችን መስተካከል አለበት። ይሄ መስፈርቱን የሚመለከት ጥያቄ ነው ይመስለኛል። ዴልት እነዚህ ነገሮች ላይ መካተት አለባቸው ካሉ እስቲ እናናግራቸው እና እንነግራቸዋለን። ሌላኛው ደግሞ የሰራተኞችን ስም እንዴት ነው በስፔሊንግ ማስቀመጥ የምንችለው? የሰራተኞችን ስም በስፔሊንጋቸው መሰረት ማስቀመጥ ይቻላል። በአሁኑ ሰዓት ዴልት ያንን ማድረግ አይችልም። በዛ በስፔሊንጋቸው መሰረት ተዘርዝሮ ማስቀመጥ አይችልም። አመሰግናለን ታሚ። ግን ለእነሱ ልንነግራቸው እንችላለን ከአሁን በኋላ እንደዛ ማድረግ ከቻሉ። ቀጣይ ጥያቄ ደግሞ የሚለው ዴልት አንድ የሰራተኛን ሬከርድ ብቻ እንድናቆም አይፈቅድልንም። ይህንን ጥያቄ ለመመለስ ይህ የምንናገረው የሌጋሲ ላይ ያለው ወይም ያረፈ ላይ ነው። አሁን አፕዴት የምናደርገው ይሄ ኮከብ በቀይ ያለባቸውን ግዴታ ማሟላት አለባችሁ፣ ዳታው ሴቭ መደረግ እንዲችል። ለቮለንቴሮችን ወይንም በነፃ የሚያገለግሉትን እንዴት አድርገን ነው ለነሱ መፍጠር የምንችለው? ለቮለንቴሪዎችን ለመፍጠር ተመሳሳይ ስታፍ ወይንም ሰራተኛን እንደምታስገቡት ነው የምታስገቡት፣ በደልት ላይ ታስገባላችሁ። እንዲሁም ደግሞ ቼክሊስቶች፣ ስታፍ ቼክሊስት የሚለው አለ አይደለ? የሚያስፈልጉትን ነገሮች በሙሉ ታስገባላችሁ። ዶክመንቶቹንም እዛው ድረ ገጹ ላይ ታስገባላችሁ። ከዛ ቮለንቴር የሚለውን መምረጥ ነው። ሌላም ጥያቄ አለን። ሁሉንም
የትኛው ነው የሚቀለው? ዶክመንቶቹ እንደመጣ አንዱን ማስገባት ነው ወይም ጠብቆ ሁሉንም በአንድ ላይ ማስገባት ነው የሚሻለው? ዶክመንቶቹን ባገኛችኋቸው ቁጥር እያንዳንዱን በየጊዜው ማስገባት ትችላላችሁ። ነገር ግን ፋይሉን ሴቭ ለማድረግ ወይንም ወደሚቀጥለው ደረጃ ለማድረግ እነዚህ በቀይ ምልክት የተደረጉባቸውን የተወሰኑ ዶክመንቶችን ግዴታ ማስገባት አለባችሁ። እኔ የምመክረው ምንድን ነው፣ ዶክመንቶቹን በሙሉ አንድ ላይ ማስገባት አንድ ላይ በሙሉ አስገብታችሁ የሌለ ካለ ለኛ ኢሜል ማድረግ ነው። የሚቀጥለው ጥያቄ ደግሞ የተቋሙ ለደልት ለተቋሞች ደልት ለየቱ ጋር ነው ከአልኮል እና ሀሽሽ ምናምን ጋር የተገናኘ ነገር ጋር ምንድን ነው እሱ ላይ የስታፍ ኳሊፊኬሽን ቼክሊስት የሚለው ወረቀትን አገኝታላችሁ? የሚቀጥለው ጥያቄ በፊት ሁሉንም ዶክመንቶች በሚሄዱበት ጊዜ ሪሞቭ ወይንም ማስወገድ ይቻል ነበር፣ አሁን ይቻላል ወይ? ሰራተኞችን ለማስወገድ ሰፐሬሽን የሚለውን ነገር ትንካላችሁ። ከዛም በኋላ እዛ ቀን ለሚለው ፎርሙን ታስገባላችሁ። ከዛ በኋላ ሴቭ የሚለውን ታደርጋላችሁ። ያንን በምታደርጉበት ጊዜ ከእናንተ ሊስት ከስታፍ ሊስት ላይ ዝርዝሩ ከሰራተኛ ዝርዝር ላይ ያስወጣዋል። በቡድኑ ላይ በሰራተኛ ቡድን ላይ የተወሰኑ ለውጦችን ብናደርግ የቱ ጋ ነው እሱን ማድረግ እንችለው? የስታፊንግ ፓተርኑን ወይንም ለውጦች ካሉ እዛው የሰራተኞች ሊስት ላይ ነው የምታስገቡት። ካልዛ ደግሞ የባለሙያዎቹ የሰራተኛ ባለሙያዎች ጋር ኢሜይል አድርጉላቸው እና ከነሱ ጋር መነጋገር ይቻላል። ሌላኛው ጥያቄ ደግሞ በምን ያህል ጊዜ ነው የሰራተኛ ታብን አፕዴት የሚያደርገው ወይንም የሚያድሰው? በየስንት ጊዜ ነው? ይሄኛው ጥያቄ ግልጽ አይደለም። የሰራተኞችን የሙያ ብቃት የሚገልጸውን ነገር የሚያስተካክሉት ተቋሙ ላይ ያሉ ሰዎች ናቸው፣ ተቋሞቹ ናቸው እንጂ ከኛ ዘንድ አይደለም። በደልት ላይ ሙሉ ሰራተኛ ወይንም የፓርታይም ሰራተኛ የሚል መምረጥ የሚቻልበት አለ ወይ? የለም። ዴልት ላይ እዛ የለም፣ እንደሱ የለም። ምንድን ነው እዛ ሰዓቱን ነው የምታስቀምጡት። የሚቀጥለው ደግሞ የሰራተኛ አይነቱ አስተማሪ፣ ረዳት አስተማሪ የሚለውን እንዲሁም እዛ ላይ መመረጥ የሚችል ዳይሬክተር ወይንም ረዳት ዳይሬክተር የሚል አለ ወይ? ዳይሬክተር የሚለው የሰራተኛ ታይፕ ነው። ደልት ላይ ረዳት ዳይሬክተር የሚል የለም። እሱ ስለሌለ ህጉ ላይ እንደዛ ስለሌለ ነው። ይህንን ሁሉንም መረጃዎች ድጋሚ ማስገባት አለብን ወይ? ከዚህ በፊት ገብቶ የነበሩትን
መረጃዎችን ሴቭ ለማድረግ ወይንም እያንዳንዱን ዶክመንት ሊኖረው ይገባል። ለውጥ የምታደርጉ ከሆነ ያለው ነገር መጀመሪያ ዶክመንቶቹና ከዛ ጋር የተያያዙትን ዶክመንቶች መረጃዎች ማስገባት አለባችሁ ሴፍ ለማድረግ። የሚቀጥለው ደግሞ ደሞዝ የሚለውን ነው እየጠየቅን ያለ ነው። ለዋና አሁን የሚከፈላቸውን ደሞዝ የሰራተኞቻቸውን እንዲያስገቡ ነው እየጠየቅን ያለ ነው። የሚቀጥለው ደግሞ ካድሰው መልሳችሁ የሌጌሲ ስታተስ ወይንም ያላችሁትን ትናገራላችሁ። ስለዚህ መረጃዎች አፕሎድ ማለፍ ወይንም ደግሞ ድጋሚ ሌጌሲ ስታተስ የሚባለው ላይ ምንም ነገር የለም። እሱ ግን ያለፈ ወይንም ፈቃድ ያገኘ ሊሆን ይችላል። በደልት ላይ ግን እዛ ጋ ባዶ ሆኖ ነው የሚቀመጠው መረጃው። ኦሲን አዲስ ሰራተኛ ሲኖረኝ ኦሲ ጋር ለኦሲን ለማግኘት የትኛውን ኢሜይል ነው የምጠቀመው? የኢሜይል አድራሻው አሲ ዳት ቻይልድ ኬር ላይሰንሲንግ አት ዲሲ ዳት ጋፍ ነው። በተጨማሪም ደግሞ ከዛ በኋላ የላይሰንሲንግ ስፔሻሊስት ለእናንተ ተቋም ታዘዘው ያደርጋል። የአሁኑ ጥያቄ አምልጦኛል። ያኛው ስታደረጉ የስራ የስራው ስም ከሌለ የምታደርጉት ምንድን ነው? አዘር የሚለውን ትመርጣላችሁ። ከዛ በኋላ ራሳችሁ ትጽፉታላችሁ ማለት ነው። ከዛ የሰራተኛ ባለሙያው ደግሞ ምን እንደሚያስፈልግና ምን መደረግ እንዳለበት የሚቀጥለውን ነገር ይነግሯችኋል። የላይሰንሲንግ መፈቃድ የሚሰጠው ስለ ሰራተኞችን መረጃ ስለማስገባት ተናግራችኋል። እንዲሁም ከዚህ በአሁኑ ሰዓት ኢንስፔክሽን ወይንም ምርመራ እየተካሄደ ያለ ከሆነ ለተቋማችሁ ላይ ወይንም ለማደስ ከሆነ ሶስቱ ነገሮች ዛሬ አሁን ያለውን ፓተርን ነው የሚያደርጉት። በሂደት ላይ ያላችሁትን ነገር እንዲሁም ደግሞ ለውጥ የሚደረጉ ኢንስፔክሽን ወይንም ይሄ በምርመራ የሚደረግበት ሰዓት ካልሆነ እየተደረገ ያለው ፈቃድ የሚሰጠውን ስፔሻሊስት አግኝተ ማስቀጥ ከዛ ሰው ጋር መነጋገር ትችላላችሁ። ለውጦቹን የሰራተኛ ሂደቶች ላይ ለውጥ እያደረጋችሁ እንደሆነ እኛም ለዛ ፈቃድ ለሚሰጠው ክፍል እንነገራለን። የተወሰኑ ጥያቄዎችን እያየሁኝ ነው። ዴልት ላይ ስለመጨመር ወይንም ሲስተሙ ላይ እዛ ላይ መጠቀም ለውጥ ከተሄደ ላይሰንሲንግ ላይ
እነሱ ነገሮች እንዴት መደረግ እንዳለባቸው እናያለን። ጥያቄዎችን እንድታስገቡ እድል ሰጣችኋለሁ ለተሳታፊዎች። Alrighty, not seeing any new questions come in. ምንም አዳዲስ ጥያቄዎች እያየሁኝ አይደለም። አሁን የዛሬው ሴሽን መዝጋት እንችላለን። ሁላችሁንም እናመሰግናለን። ዛሬ መረጃ መለዋወጫ ላይ ስለተገኛችሁ የሰራተኞችን መረጃዎች እንዴት አድርገን ነው ማስተካከል ማደስ የሚችለው የሚለውን በደልት ላይ ስላያችሁ ጥያቄዎች ስለ የሰራተኞችን ካላችሁ ኦሲ ዳት ቻይልድ ኬር ላይሰንሲንግ አት ዲሲ ዳት ጋቭ የሚለው ላይ ማድረግ ማጠየቅ ትችላላችሁ። የዛሬ የተቀረጸውን ደግሞ ትናንትናም የተቀረጸውን በኢሜይል እንልክላችኋለን። ለተቋማት አመራሮች ሁላችሁም እናመሰግናለን።